እነሆ ለእግዚአብሔር ሰው ከእግዚአብሔር በተቀበለው ምሪት መሰረት መጋቢት 4 እንዲሁም መጋቢት 6 ታላቅ መንፈሳዊ ኮንፈረንስ በቢሾፍቱ የተቀበለ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ማዘጋጀታችንን በታላቅ ደስታ እየገለጽን በእነዚህ ልዩ የሆኑ ቀናቶች ላይ የእግዚአብሔር እጅ በኃይል ቀብቶ ባስነሳው በነቢይ ደረሰ ላቀው አልፎ በጉባኤው ውስጥ ነጻ መውጣት ምንም ያረክድ ግን ተለበል በረከቱን የሚበላ ሌላስ ማህፀኑን የሚዘጋ ተደገመባት ስለዚህ በረከቱን ያስክ ማህፀኑንም ዘጋ በድግምት ነው የታገር ነው የተደገምከው ሁሌ ያለች ነው የተደገመባት ስንቶናችሁ ነው ላይ ያላችሁ ታው ሁለት ናችሁ ኦኬ ዩ ታይም ሃዝ ኤክስፓየር የቦሌ ድግም አው ፍሪ ታላላቅ ፎሶች ልዩ ልዩ ታምራቶችን እንዲሁም ሚስጥራት የሚፈቱበት ትንቢታዊ መገለጥ የምናይበት የምንመሰክርበትን ጊዜ ይኖረናል የሞት ዘንግ የያዙ ዲመን አጋንንቶች ወደ እናንተ ቤት ሲገቡ አለ በትክክል ስማል አባት በሕይወት የለም እናት እንዲወስድ ነው አሁን ደግሞ ምክንያቱም እናት እጥያ ያለው ጭንቅላቷ ውስጥ እጥያ ጭንቅላቷ ላይ በሽታ ያለው ያልወሰድና ቦታ የለም ጌቾን የገደለ መንፈስ እንደገና እናትን ለመግደል ፈልጓል ለእሷ ብዬ ነው የመጣሁት ያዘው ቺካ ሮሆድ ያማሳ እልልታ ለጌታ ايييييي انلتا يتال يتال ولذي يتال انلتا ياو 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 يتنياچبتن تشكما نو متيدو تاديا بنذي قناتوچ لاي تكافاي تهونو زند تكابزاچوال اندايرسو اود مگابي 4 نا ماكسيمو مگابي 6 ለቢሾፍቱ ቤተክርስቲያናችን አጥቢያ አይቀርም በእነዚህ ሁለት ቀናቶች ላይ እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው በስልጣን ያገለግልናል ገንዘብን መውደድ የክፋት ሁሉ ስር ነውና ነው The love of money is very dangerous የገንዘብ ፍቅር አደገኛ ነው ስር አለው የክፋት ስር ብዙ ነገር ነው የሚያስደርገን አድራሻችን ቢሾፍቱ ቀበሌ 02 ቃጅማ ድልድይ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ሁላችሁም ተጋብዛችሁ I need to give you.